በሶማሌ ክልል ደመናን በማበልፀግ የዝናብ መጠንን ከፍ ለማድረግ የሚያስችሉ መሳሪያዎች ተተከሉ የደመና ማበልጸጊያ መሳሪያ መተከሉ ከዝናብ እጥረት ጋር ተያይዞ የሚከሰት ድርቅን ለመከላከል እንደሚያግዝም ነው የሶማሌና አጎራባች ክልሎች የሜቴዎሮሎጂ ኢንስቲትዩት ያስታወቀው የደመና ማበልጸግ ቴክኖሎጂ በከባቢ አየር ላይ የሚገኝ ዝናብ ሰጪ ደመናዎችን በማበልፀግ ። በሰው ሰራሽ መንገድ ዝናብ የማዘነብ ቴክኖሎጂ ሲሆን ይህ የደመና ማበልጸጊያ ዘዴ በኢትዮጵያ ተግባራዊ እየተደረገ መሆኑም ይታወቃል መሳሪያው ደመናን በማበልፀግ በከባቢ አየር ላይ የደመና ሽፋን እየተጠናከረ በሚመጣበት ጊዜ ደመናን በማርጠብ ዝናብ እንዲፈጠር ለማድረግ ያስችላል ብሏል የሶማሌና አጉራባች ክልሎች የሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ክፍል ባለሙያ አቶ ገዳሙ ጌትነት በሶማሌ ክልል የደመና ማበልጸጊያ ቴክኖሎጂን በመጠቀም የዝናብ መጠንን ለማሳደግ በጅግጅጋ ከተማ አቅራቢያ ና ቀብሪ በያ ከተማ የደመና ማበልጸጊያ መሳሪያዎች መተከላቸውን ተናግረዋል በክልላችን ይህ የመጀመሪያው ነው አንድ ቀብሪ በያ አለ እንደምታውቁት የተተከለውም በዚህ ወር ነው በዚህ ወር ውስጥ ነው እንደ ሶማሌ ክልል ይህ የሙከራ ጣቢያ ነው ሌላ በሌሎች እንትኖች ለምሳሌ ወደ ህዳሴ ግድቡ አካባቢ ላስቲር እና ከዛ በፊት የተሞከረ ሙከራ አትሞስፌር ወይም በጀት የሲዲ የተደረገው አለ ማለት ነው ደመናን ከማበልጸግ ቴክኖሎጂ ጋር ተያይዞ በማህበረሰቡ ዘንድ የተሳሳተ አመለካከት መኖሩን የጠቆሙት ባለሙያው የደመና ማበልጸግ መሳሪያው ዝናብ ሰጪ ደመና በሚኖርበት ጊዜ የዝናብ መጠንን ከፍ ለማድረግ ያግዛል እንጂ በራሱ ደመና ወይም ዝናብ ለመፍጠር የሚያስችል አለመሆኑንም ባለሙያው ገልጸዋል በማህበረሰቡ ላይ ያለው ሚስ አንደርስታንዲንግ ይሄ ዝናብ አይፈጥርም ብቻውን ዝናብ ሰጪ ደመና ሲኖር ግን እንደ መሳሪያ እንደ ቱል ተጠቅመ ነው እንደ ቱል ተጠቅመ ነው በንፋስ ተገፍቶ መሄደውን የዝናብ መጠን ወይም አነስተኛ የሚሆነውን የዝናብ መጠን ከፍ የማድረግ አቅም አለው ነው እንጂ ብቻውን እዚህ ጋር ስለቆመ ወይም ደግሞ ፋን ስላደረግ ነው ዝናብ አይሰጥም